ሰላም ሰላም፣ ጤና ይስጥልን የእናት ሚዲያ ቤተሰቦች፣ እንደምን አላችሁልን? ዛሬ ጠዋት የወጡ አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። በቆይታችንም ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ኤክስፐርት ሆነው መሾማቸውና ከጣና ሞገዶቹ ጋር የሚኖራቸውን ቀጣይ ዕጣ ፈንታ በተመለከተ መረጃ አለን የምትሰሙት ይሆናል። ከዚህ ባለፈ አጼዎቹን የተመለከተ መረጃም አለን። አዲስ አበባ ላይ ልምምዳቸውን እየሰሩ ይገኛሉ። በሁለተኛው ዙር የሚካሄደው የአውሮፓ ሻምፒዮንስ ሊግም ዛሬ ምሽት የሚቀጥል ነው የሚሆነው። ከእሱ ጋር የተሰሙ አጫጭር ስፖርታዊ መረጃዎች አሉን። እንደዚሁም ሌሎችንም የምንቃኝ ነው የሚሆነው። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ክቡራን ቤተሰቦቻችን፣ ከመጀመሪያው መረጃ ስንጀምር ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ኤክስፐርት ሆነው ተሹመዋል። የካፍ ኤሊት ኢንስትራክተር እና የባህር ዳር ከነማ እግር ኳስ ክለብ አሰልጣኝ የሆኑት ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ኤክስፐርት ሆነው መሾማቸውን የተሰማው ኢንስትራክተር አብርሃም በአፍሪካ በኤሊት ኢንስትራክተርነት በአፍሪካ ዋንጫና መሰል ትልልቅ ውድድሮች በቴክኒክ ጥናት ቡድን አባልነትና አሰልጣኝነትም በተጨማሪም በኤዥያና የመን እግር ኳስ ላይ ያላቸው የስራ ልምድ ለቦታው ተመራጭ ያደረጋቸው ሲሆን ፊፋ ለቴክኒክ ኤክስፐርትነት ያቀረባቸውን መመዘኛዎች በማለፍ እንደ ሁኔታው በሚታደስ የሁለት ዓመት ኮንትራት የፊፋ የቴክኒክ ኤክስፐርት ሆነዋል። በዚህም በፊፋ በዚህ ዘርፍ የተመረጡ በኢትዮጵያ የመጀመሪያው ኢንስትራክተርም ሆነዋል። አቶ አብርሃም በፊፋ እንግዲህ የቴክኒክ ኤክስፐርት ከሚሰጣቸው ተግባራት መካከል በኤሊት የእግር ኳስ አሰልጣኝነት፣ በወጣቶች እግር ኳስ፣ በግራስሩት ለቴክኒክ ዳይሬክተሮች፣ ለኢንስትራክተሮችና ከእግር ኳስ ጋር ተዛማጅነት ባላቸው ጉዳዮች ዙሪያ ኮርሶችን ማዘጋጀት፣ ለአባል ሀገራትና አህጉራዊ ኮንፌዴሬሽኖች በእግር ኳስ ልማት ዙሪያ የቴክኒክ ማማከር፣ የአባል ሀገራት የእግር ኳስ ልማት ፕሮግራሞችና ተግባራትን መከታተል፣ አዲሱ የፊፋ ቴክኒክ ልማት ፕሮግራም ዝግጅትና አስፈላጊ ሰነዶችን በማዘጋጀት ላይ መሳተፍ እንዲሁም ሌሎች በፊፋ የቴክኒክ ልማት መምሪያ ስር የሚሰጣቸውን ተግባራት መከወንም ይጠቀስበታል። የኢትዮጵያ እግር ኳስ ፌዴሬሽን ኢንስትራክተር አብርሃም መብራቱ በፊፋ በተሰጣቸው የስራ ኃላፊነት የተሰማውን ደስታ እየገለጸ በአዲሱ ስራቸው ውጤታማ እንዲሆኑም ልባዊ ምኞቱን እንደሚገልጽ ነው እንግዲህ ባወጣው መረጃ የጠቆመው። ታዲያ የኢንስትራክተር አብርሃም መብራቱና የባህር ዳር ቀጣይ ሁኔታን በተመለከተም እንግዲህ የተለያዩ መረጃዎች ወጥተው እጃችን ላይ ደርሰዋል። የፊፋ የቴክኒክ ኤክስፐርቱ ነው እንደተሾሙ ይፋ የሆነው እንግዲህ አሰልጣኝ አብርሃም መብራቱ ከጣና ሞገዶቹ ጋር የመቀጠላቸው ጉዳይ እንግዲህ በተመለከተ በርካታ ማጣራቶች ተደርገው መረጃው እጃችን ላይ ደርሷል። የካፍ ኤሊት ኢንስትራክተርና የባህር ዳር ከተማ እግር ኳስ ክለብ አሰልጣኝ የሆኑት ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ኤክስፐርት ሆነው መሾማቸው እንግዲህ ትላንት ምሽት ላይ ይፋ ከሆነ በኋላ እንግዲህ በኋላ አሰልጣኙ እንግዲህ ከጣና ሞገዶቹ ጋር መቀጠልና ለመቀጠላቸውን ብዙ ሲያነጋግር የነበረ ቢሆንም በመጨረሻ ላይ የተገኘው መረጃ አሰልጣኙ ከክለቡ ጋር እንደማይቀጥሉ ነው የተረጋገጠው። በፊፋ ኃላፊነት በዓመት ውስጥ ከሶስት ወር በላይ ለስራ ከሀገር ውጭ የሚያሳልፉት አሰልጣኙ ክለቡን መከታተያ ጊዜ ሊያጥራቸው ስለሚችል በስምምነት ውሏቸውን ሊያቋርጡ እንደሆነ ነው የተገለጸው። በአሁኑ ሰዓት በቤተሰብ ሀዘን ምክንያት አዲስ አበባ የሚገኙት አሰልጣኙም እንግዲህ ዛሬ ምሽት ወደ ባህር ዳር እንደሚያቀኑ ተሰምቷል። ከሰሞኑም እንግዲህ ንግግር ሲያደርጉበት የነበረው ውል የማቋረጥ ነገር መስመር ያስይዛሉ ተብሎ ነው የሚጠበቀው። ይህ ቢሆን ግን አሰልጣኝ አብርሃም መብራቱ የፊፋ ኃላፊነታቸውን እስከሚጀምሩበት ድረስ ከክለቡ ጋር እንደሚቆዩና በቅርቡ ዋና አሰልጣኝ ተደርጎ ከሚሾመው አሰልጣኝ ጋር በጋራ እንደሚሰሩ እንግዲህ መረጃዎች ያመላክታሉ። ባህር ዳር ከተማ በአሰልጣኝ አብርሃም መብራቱ ምትክ ለመሾም አራት አሰልጣኞችን በመጨረሻ ዝርዝር በመያዝ ውሳኔ ለመወሰን ማጣራት እያከናወነ እንደሆነም ነው የተገለጸው። ክቡራን ቤተሰቦቻችን፣ ወደ ቀጣዩ መረጃ ስናልፍ የአዲስ አበባ ስፖርት ቢሮ ዛሬ ፋሲል ከነማ በአበበ ቢቄላ ስቴዲየም ልምምዱን እንዲሰራ መፍቀዱን እንግዲህ መረጃዎች አመላክተዋል። ፋሲል ከነማዎች በትላንትናው ዕለት በጉዳዩ ላይ ቅሬታቸውን ያሰሙ ሲሆን ምሽቱን ቢሮው ፋሲል ከነማ ነገ
ልምምዱን እንግዲህ በአበበ ቢቂላ እንዲሰራ እንደፈቀደለት ነው መረጃዎች ያመላከቱ ያለው። ይሁን እንጂ እንግዲህ በዛሬው ዕለትም ፋሲል ከነማ ለልምምድ ወደ ስቴዲየሙ ሲያቀና እንዳይታደግ ፍርሃት እንዳለባቸው ነው የተገለጸው። በዚሁ እንግዲህ ፋሲል እንደሚታወቀው ክቡራን ተመልካቾቻችን ባሳለፍነው ሳምንት በካፍ ኮንፌዴሬሽን ዋንጫ ሀገራችንን በመወከል በቅድመ ማጣሪያው እየተሳተፈ እንደሚገኝ ይታወቃል። እንግዲህ በትላንትናው ዕለትም በካፍ የልህቀት ማዕከል ከቀኑ 10 ሰዓት ከ30 ጀምሮ ልምምዳቸውንም ሰርተው ነበረ። ከቀናት በፊት የብሩንዱን ቡማማሩ 3-0 የረቱ ታጮቹ በነገው ዕለት የመጨረሻ ልምምዳቸውን በማድረግ እንግዲህ ሮብ ወደ ታንዛኒያ የሚያቀኑ ይሆናል ተብሎም ነው የሚጠበቀው። የፋሲል ከነማ እግር ኳስ ክለብ በትላንትናው ዕለት እንዳስታወቀው በአበበ ቢቂላ ስቴዲየም ልምምዳቸውን ለማድረግ ቢፈልጉም ሜዳውን መጠቀም አትችሉ መባላቸውን የክለቡ ማህበራዊ ገጽ አሳውቋል። ክቡራን ተመልካቾቻችን እንግዲህ ከሀገር ውስጥ የያዝንላችሁ አጫጭር መረጃዎች ይህን ይመስላሉ። ወደ ባህር ማዶ ስናቀና የባየር ሙኒኩ ቶማስ ሙለር ሳዲዮ ማኔ ሲቀልድብኝ ነበር ሲል እንግዲህ አነጋጋሪና ፈገግ የሚያሰኝ አስተያየቱን ሰጥቷል። የአውሮፓ ሻምፒዮንስ ሊግ የምድብ ሁለተኛ ጨዋታዎች ከዛሬ ጀምሮ ሲካሄዱ ባየር ሙኒክ ከባርሴሎና የሚያደርጉት ጨዋታም ተጠባቂ ነው። በዚህ መርሃ ግብር 8 የውድድር ዓመታትን በአሊያንዝ አሬና ያሳለፈው የፊት መስመር አጥቂው ሮበርት ሌዋንዶስኪ የቀድሞ ክለቡን የሚገጥም ይሆናል። ቶማስ ሙለር ስለ ቀድሞ ቡድን አጋሩ አስተያየቱን ሲሰጥ ነገ የራሳችንን ጨዋታ ልንጫወት ይገባል፣ ያን ያህል ሌዋንዶስኪ ላይ ማተኮር የለብንም ብሏል። ማኔ ያለፉትን 10 ቀናት ሲቀልድብኝ ነበር፣ ጥንቃቄ እንዳደርግና በስህተት ለሌዋንዶስኪ ኳስ እንዳላቀበል ነግሮኛል ሲል ቶማስ ሙለር ሀሳቡን ገልጿል። ዛሬ የሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ስንመለከት ምሽት 1:45 ቪክቶሪያ ፕሌዘን ከኢንተር ሚላን፣ በተመሳሳይ ሰዓት ስፖርቲንግ ሊዝበን ከቶተናም፣ 4 ላይ ባየር ሙኒክ ከባርሴሎና እጅግ ተጠባቂ ጨዋታ ነው አሊያንዝ አሬና ላይ ይካሄዳል። እንደዚሁ በተመሳሳይ 4 ሰዓት ባየር ሊቨርኩሰን ከአትሌቲኮ ማድሪድ፣ ሊቨርፑል ከአያክስ፣ ኦሎምፒክ ማርሴይ ከኢንትራክ ፍራንክፈርት፣ ፖርቶ ከክለብ ብሩጅ የሚያደርጉት ጨዋታም ይጠበቃል። ክቡራን ተመልካቾቻችን እንግዲህ ለዛሬ ያዝንላችሁ አጭር ስፖርታዊ መረጃዎች ይህን ይመስላሉ። የተወደዳችሁ ቤተሰቦቻችን፣ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ አብራችሁ እንድትሆኑ በአክብሮት እንጠይቃለን።